ሰላም ጤና ይስጥልኝ ቻናሌ ቤተሰቦች እንዴት አላችሁ? ዛሬ የኦትሚል አዘገጃጀት ይዤላችሁ መጥቻለሁ። በጣም በልታችሁ የምትወዱት አይነት እንዲሁም ደግሞ ለጤና በጣም ተስማሚ ክብደትንም ለመቀነስ የሚረዳ ስለሆነ እናንተም በቤታችሁ በዚህ መልኩ ደግሞ አዘጋጅታችሁ እንድትጠቀሙ አበረታታችኋለሁ። ምናልባት የምትጠቀሙበትን ፕሮዳክቶች ማወቅ ለምትፈልጉ ሰዎች በትንሹ ከመስራቱ በፊት አሳያችኋለሁ። የምጠቀመው አንደኛ ኦርጋኒክ ሆል ሚልክ፣ ሁለተኛ ይሄ ኦትሚል በጣም ትወዱታላችሁ። በጣም ሄልዚ ነው። ስፕራውትድ የሆነ ኦትሚል ግሉተን ፍሪ ነው እና ምናልባት ማግኘት የምትፈልጉ ከሆነ ኮስኮ አለላችሁ። ሌላኛው ፍሌክሲድ ወይም የተልባ ዱቄት እሱም ኦርጋኒክ ነው። ሌላው ፕሮዳክቶቹ የኤስዲኤ አፕሩቭድ መሆናቸውን ቼክ ብታደርጉ መልካም ይሆናል። ምክንያቱም ጥሩ ኳሊቲ ያለው ፕሮዳክት መሆኑን በዛ ማወቅ ትችላላችሁ ማለት ነው። ለጤናችን መጀመሪያ ነው አስቀድመን መጠንቀቅ ያለብን። ሌላው ለጣዕሙ ደግሞ ዘቢብ፣ ደረቅ ዘቢብ እጠቀማለሁ። እንደምታዩት የኤስዲኤ አፕሩቭድ ነው ይሄም። ሌላው ሱፐር ፉድ የሚባለው ቺያ ሲድ፣ እሱም በጣም ጥሩ ቤኔፊት አለው ለጤናችን። ትንሽ የተፈጨ ቀረፋ እና የአልመንድ ቅቤ ነው የምጠቀመው። የለውዝ ቅቤ መጠቀም ይቻላል፣ ግን ይሄ ካሎሪው ሎወር ነው ከዛኛው ይልቅ። ስለዚህ አሁን ወደ አዘገጃጀቱ ነው የምገባው። ለግማሽ ኩባያ ኦትሚል 1 ኩባያ ውሃ እጨምራለሁ። መጀመሪያ በውሃ የማበስልበት ምክንያት ወተት ብዙ ጊዜ የሚያዝ ባህሪ ስላለው እንዳይዝብኝ ነው። እዛ መብሰል የምፈልገውን መጠን ግማሽ ያህል ሲበስልልኝ ወተቱን ደግሞ ጨምርበታለሁ። አሁን 1 ኩባያ ወተት ጨምርበትና ትንሽ አበስለዋለሁ፣ ግን በጣም ሙትት እስከሚል ድረስ አላበስለውም። ሌላ በጣም እንደውስጥ እንዲወፍርም አልፈልግም፣ ምክንያቱም ተልባም ስለምጠቀም እሱ በጣም እንዲያወፍረውም አልፈልግም። እንግዲህ አሁን እንደምታዩት እየደረሰ ነው። ሬዲ ስለሆነ አውርጄዋለሁኝ። በሳህን ላይ ገልብጬ ሌሎቹን ነገሮች ጨማምርበታለሁ። 1 ሻይ ማንኪያ የሚሆን ቺያ ሲድ፣ 1 ሻይ ማንኪያ ተልባ፣ ግማሽ የሻይ ማንኪያ ሲናመን ወይም እንዳስፈላጊነቱ፣ 1 የሻይ ማንኪያ የሚሆን አልመንድ በተር፣ የተከተፈ 2 ፍሬ ስትሮቤሪ መካከለኛ ሳይዝ እና ግማሽ ሙዝ እንደዚህ ያደርግበታለሁ። እናንተ ክሬቲቭ ሆኖና እንግዲህ አሳምሩት። በስተመጨረሻም 1 የሻይ ማንኪያ ማር አደርግበታለሁ። እንግዲህ ይህንን ይመስላል። በዚህ መልኩ ነው እኔ የማዘጋጀው። እናንተም በዚህ መልኩ አዘጋጅታችሁ በቤታችሁ ለቁርስ እንድትጠቀሙ አበረታታችኋለሁ። እስከ መጨረሻው ደግሞ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። መልካም ቀን ይሁንላችሁ።